ሪፐብሊክ መንግስት ጠቅላይ ሚኒስትር ክብራን ሚኒስትሮች የተከበራችሁ በየደረጃው የምትገኙ የፌደራልና የከተማ አስተዳደሩ የስራ ኃላፊዎች ክብራን የዩኒቨርሲቲ ፕሬዝዳንቶች ክብራን የከተማችን ባለሀብቶች ክብራን የዲያስፖራው ማህበረሰብ ክብራን ጥሪ የተደረገላችሁ እንግዶች ውድ የከተማችን ነዋሪዎች ጥሪያችንን አክብራችሁ እዚህ ስለተገኛችሁ እጅግ አርጌ አመሰግናለሁ። ይህ ቤተ መጻሕፍት በግዝፈቱና በዘመናዊነቱ በምስራቅ አፍሪካ ቀዳሚ የሆነና የሆነውን የህዝብ ቤተ መጻሕፍት በክብር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ሐሳብ አመንጭነትና ድጋፍ ገንብተን ማስመረቅ ስለቻልን በጣም ደስ ብሎናል። እንኳን ደስ ያላችሁ። አዲስ አበባን እንደስዋ ውብ እናደርጋታለን ብሎ መንግስት ቃል በገባው መሰረት በርካታ ፕሮጀክቶች ተጠናቀው ለአገልግሎት በቅተዋል። ይህ ያብርሆት ቤተ መጻሕፍትም መንግስት ለህዝቡ የገባውን ቃል በተግባር መፈጸሙን አንዱ ማሳያችን ነው። ኢትዮጵያ ሀገራችን በብዙ ግንባር ብዙ አይነት ጦርነት የተከፈተባት ቢሆንም መስዋዕት በመክፈል ውስጥ ህይወትን በጀግንነት እየወደቁ ቀና ማለትን በብዙ ፈተናዎች ውስጥ ማሸነፍን በቃል ብቻ ሳይሆን በተግባር እንድታሳይ ፈጣሪ ስለረዳት በድጋሚ እንኳን ደስ ያለን ማለት ወዳለሁ። በክብር ጠቅላይ ሚኒስትራችን መሪነት በጀግንነት ወርቀው ዛሬ ቀና እንድንል ያደረጉን ሀገራችንንም ከመፍረስ ያዳኑ ጀግኖች የመከላከያ ሰራዊትና የጸጥታ ኃይሎቻችን ሁሉ ዘላለማዊ ክብር ይገባቸዋል። በጦርነት ውስጥ ብንሆንም የልማት ስራዎቻችን አላቆምንም። ይልቁንም እልህ ገብተን ሌት ተቀን በሁሉም ዘርፍ በመስራት ኢትዮጵያዊ አይበገሬነታችንን አሳይተንበታል። በዚህ ሁሉ ሂደት ውስጥ ያሸነፈችው ሀገራችን ኢትዮጵያ ናት። ኢትዮጵያ እያሸነፈችም ስለሆነ ደግሞ ሁላችንም ደስ ልንሰኝበት ይገባል። እንደሚታወቀው የትምህርት ተቋማት ዓለም አቀፍ ተቋማት ናቸው። የዜጎች መብቃያዎች የነገ አገር ተረካቢዎች መገኛዎች ናቸው። ዕውቀትን አላምጦ ለማዋጥ ቤተ መጻሕፍቶች ትልቅ ሚና አላቸው። የድንቁርና መፈወሻ መድኃኒቶች የሚገኙትም ከመጻሕፍት ውስጥ ነው። እኛ እነኚህን የመጻሕፍት ገጾች ለማባዛት እንጥራለን፣ እንሰራለን። ጸረ ኢትዮጵያውያንና ጸረ ትውልድ የሆኑት አካላት ደግሞ ገጾቹን እየገነጠሉ ያወድማሉ። ዕውቀትን ከመጣላና ትውልድ ነቃይ ከሆነ ኃይል ከዚህ የተሻለ ግን መጠበቅ አይቻልም። እኛ ግን ነቃዩን ነቅለን የበርካታ ትውልድ ብርሃን የሆነውን ቤተ መጻሕፍት ይሄው ሰርተን ለአገልግሎት አብቅተናል። በአሸባሪ ወራሪ ኃይል የወደሙ ትምህርት ቤት እና የትምህርት ተቋማቶች እንዴት ትንሳኤ እንደምንሰጣቸው ይህ ቤተ መጻሕፍት ምስክር ነው። ከተባበርን አንድነታችንን ጠብቀን ከቀጠን አሸናፊ ሐሳቦች እንዲያሸንፉ ያደረግን ቤተ መጻሕፍቶቻችንን የታሪክ ገጾች ውስጥ ሰላምን፣ አንድነትን፣ ጀግንነትን፣ የአገሩ እና የወገንን ፍቅር ብልጽግናን ልንጽፍባቸው እንችላለን። አዲስ አበባ የሀገራችን ዋና ከተማ ብቻ አይደለችም። የማህበራዊ መስተጋብር የኢኮኖሚና የፖለቲካ ማዕከል ናት። የውቀትና የቴክኖሎጂም እምብርት ናት። ስለሆነም የከተማችን ደረጃን ከፍ የሚያደርግ ሰው ተኮር ልማት ስለሚያስፈልገን ያእምሮ ልማቱን ስራ ውጤታማ የሚያደርግ ስራ ተሰርቷል ማለት ይቻላል። የሰውን አእምሮ ማልማት የሚተካከል ስራ የለም። ለዚህ ነው ክብር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በዚህ በከተማችን እምብርት በሆነው ብዙ የትምህርት ተቋማት በሚገኙበት ቦታ ላይ ይህ ቤተ መጻሕፍት እንዲገነባና
እስከት ግበራም እውን እንዲሆን ሌት ተቀን ሲረዱን ሲደግፉ ሲሰሩ የቆዩት ክቡር ጠቅላይ ሚኒስትራችን ቃል በተግባር እንዲታይ ከተማችን እጅግ ውብ እንድትሆን ትልቅ አስበው ትልቅ እንድናስብ ከማድረግም አልፈው ትልቅ እንድንሆን ያደረጉ ላሉት ምሳሌነት ያለው የመሪነት ሚና በራሴና በከተማ አስተዳደር ስም እጅግ አርጌ ላመሰግነው ተወዳለሁ። የቤተ መጻፍት ከአንድ ቢሊየን ብር በላይ ወጪ የተደረገበት በ19000 ካሬ ሜትር ላይ ያረፈ ዓለም አቀፍ ደረጃውን ጠብቆ የተገነባ የሚያምር የክነ ህንጻ ጥበብ ያለው ነው። በአፍሪካ ውስጥ ከሚገኙት የመጀመሪያዎቹ 10 ቤተ መጻፍት አንዱ ሊሆንም ችሏል። ከ100000 በላይ ቤተ መጻፍቶችን ከ400000 በላይ መጻፍቶችን ከ240000 በላይ የሚሆኑ የወረቀት አልባ መጻፍትና 360000 በላይ የሚሆኑ ሀገራዊ ጥናታዊ ጽሁፎችን ከ120000 በላይ የሆኑ ዓለም አቀፍ ጥናታዊ ህትመቶችን በቀጥታ ማግኘት ይቻላል። የቤተ መጻፍቱ ርዝመት የመደርደሪያው ርዝመት ከ1.5 ኪሎ ሜትር ያህል የሚደርስም ነው። 8 የመጻፍት መሸጫ እና ተጓዳኝ ሱቆችም አሉት። ላጥቢ እናቶች እና ህፃናት የማንበቢያ ልዩ ስፍራም ተዘጋጅቷል። ማየት ለተሳናቸው ወገኖቻችንም የብሬል መጻፍት አለው። ዘመናዊ ካፍቴሪያና መሰብሰቢያ አዳራሽም እንዲሁ የያዘ ነው። አምፊቲያትርም ደህንነቱ የተጠበቀ በአንድ ጊዜ 115 ተሽከርካሪዎችን ማስቆም የሚችል ዘመናዊ የተሽከርካሪዎች ማቆሚያም አለው። የራሱ ነጻ ኢንተርኔት ዋይፋይ አለውና እንዱም ባንድ ጊዜ ከ2000 በላይ የሆኑ ሰዎች ቁጭ ብለው ሊያነቡ የሚችሉበት ቦታ ተመቻችቷል። ቤተ መጻፍቱ እጅግ ውብ ለጎብኚዎችም ምቹና ለአካባቢው ልዩ የውበት መስህብ በመሆኑ አካባቢውንም ለመቃኘት የሚያመች ሆኖ ተገንብቷል። በተጨማሪም ለብዙ ዜጎች የሥራ ዕድልን የሚፈጥር ነው። ከሁሉ በላይ ቤተ መጻፍት ለአንድ ሀገር የባህሏና የእሴቷ አካል ስለሆነ እሴትን ከማቆየት ትውልድ ከትላንት ውጪ እንዳይሆንም ለማድረግ የሚችል ቤተ መጻፍት ነውና ይሄንንም ታሳቢ ተደርጎ የተገነባ ነው። ያለ ጥርጥር ለቀጣይ 100 ዓመታት ዋስ የሚሆን ቤተ መጻፍት ገንብተናል። ያለማወቅን ጨለማን ለመክፈፍ የሚረዳ አሻራም ተቀምጧል። ለማወቅ መጠየቅ ለመጠየቅ ማንበብ ያስፈልጋል። ከዚህ ስንነጠል ድንቁርናና ደህነት እኛ ላይ ይሰለጥናሉ። ስለዚህ ወላጆች ልጆቻችሁን ላኩ። እናንተም ኑ። መምህራንና ምሁራን እናንተም መብራትነታችሁ እንዳይደበዝስ ከዚህ ተገኙ። ተመራማሪዎች አሻራችሁን አሳርፉ። በዚህ በመዲናችን ተጨማሪ ድምቀት በሆነው ቤተ መጻፍት በርካታ አብሪ ኮከቦች እንደሚፈጠሩ እናምናለን። ይህ ቤተ መጻፍት እውን እንዲሆን በታቀደው መሰረት በፍጥነት እንዲጀመር ላደረጉ ለሰሩና ለተቀን ለለፉ በተለይም ቤተ መጻፍት ግንባታውን ያስጀመሩት የቀድሞ ምክትል ከንቲባ ኢንጂነር ታከለ ኡማ፣ የቫርኖሮ ኮንስትራክሽን ድርጅት K2N ኢንጂነሪንግ እና አርክቴክት አማካሪ ድርጅት፣ የአዲስ አበባ ዩኒቨርሲቲ፣ የትምህርት ሚኒስቴር፣ የአዲስ አበባ ከተማ የተላልቅ ፕሮጀክቶች ጽፈት ቤትን በራሴና በከተማው አስተዳደር ስም እጅግ አርጌ ላመሰግነው ወዳለሁ። በመጨረሻም የፕሮጀክቱ ሐሳብ ባለቤት አንዳንዴም የሳይት መሐንዲስ የሆኑ ስራውን ሲከታተሉ የቆዩትን ክቡር ጠቅላይ ሚኒስትራችንን መልእክት እንዲያስተላልፉ በታላቅ አክብሮት ወደ መድረክ ጋብዛለሁ።